የአርችወይም ደጋን መዋቅር ትልቁ ችግር የመዘርጠት ዝንባሌው ነው። ከበላዩ ያለው ክብደት በሚጫነው ጊዜ ደጋኑ ግራና ቀኝ በመሸሽ ይዘረጠታል ወይም ይፈለቀቃል። ለኢንጂነር ኤድ ማኬን የፕሮጀክቱ የምህንድስና ፈተና የሆነው የህንፃው ግዙፍ መጠን ነው። ዶምህ ከመሬት ዝቅ ብሎ የሚሰራ ከሆነ ብዙ ችግር የለብህም። ምክንያቱም በዚህን ጊዜ ግራና ቀኙን በድንጋይ መሰል ድጋፍ ደግፈህ ልትይዘው ትችላለህ። ይህንን ስታደርግ ወደ ውጪ ለመፈልቀቅ ያለው ዝንባሌ ትቋቋመለታለህ ማለት ነው። ነገር ግን ደጋኑን ወደ ሰማይ ከፍ ስታደርገው የገዛ ክብደቱ ቁልቁል ሲጫነው ወደ ጎን ይዘረጠጣል። ይህ ደግሞ የቆመበትን ምሰሶ ፈንቅሎ ይጥለዋል ማለት ነው። ስለዚህ የዚህ ፕሮጀክት ፈተና ወደ ጎን ለመፈንቀል የሚፈልገውን የአግድሞሽ ግፊት ጭነትና ፈተና መቋቋም ነው። አንቲሚየስና ኢዛዶር ችግሮቹን ለማሸነፍ በመህንድስና ዕውቀታቸው የመጨረሻው አቅም እየሰሩ ነበር። በሙከራቸው መሰረት ደጋኑን ከዚህ በላይ ቢያሰፉት ሁሉም ነገር ሙሉ በሙሉ ይደመሰሳል። የጀስቲኒያን ታላቅ ካቴድራል 140 ሜትር ስፋት አለው። እንዲህ ያለውን ግዙፍ ስፍራ ለማልበስ ተአምር መፍጠር ነበረባቸው። እነርሱ ግን እየሰሩት ተአምር ሳይሆን የተመልካችን አይን እንደማታለል የሚቆጠር ዘዴ ነው። ይህንን ሰፊ ስፍራ ለማልበስ ድንቅ የሆነ ሐሳብ ይዘው መጡ። ይህ ማለት ዋናው ዶም ከሚሸፍነው ስፍራ ዙሪያ ተጨማሪ ቦታን መጨመርና ይህንን በግማሽ ዶሞች መሸፈን ነው። ይህ ማለት የቤተ መቅደሱ ስፋት በአራቱ ማዕዘን ከዋናው ዶም በ50 በመቶ መጨመር ማለት ነው። እንደምታዩ እዚህ ላይ የዋናው ዶም የመስታወት ግልባጭ ሆኖ የተሰራው ይህንን ዶም ታገኛለህ። ይህ ዶም ቤተ መቅደሱን የማስፋቱን ተግባር ተወጥቶ ሲያበቃ ለዋናው ዶም ተጨማሪ ድጋፍ ሆኖ እያገለገለም ነው። ከዚህኛው ግማሽ ዶም ቀጥሎ ሌሎች ትንንሽ ግማሽ ዶሞች በዙሪያው ተቀጥለዋል። ስለዚህ ከላይ ጀምሮ የታችኛው የላይኛውን እየደገፈ ተደጋግፈው የሚወርዱ ውስብስብ ዶሞች ተቀጣጥለው ይህንን ሰፊ ስፍራ ሸፍነዋል ማለት ነው። ይህ እንግዲህ ላለው ችግር በእጅጉ ጥበብ የተሞላ መፍትሄ ነው። ግማሾቹ አክምባሎች የሚነሱት ከዋናው አክምባሎ ስር ካሉት ደጋፊ ደጋኖች ላይ ነው። በዚህ ጊዜ ዋናውን ዶም የሚሸፍነውን ስፍራ መጠን በእጥፍ ይጨምሩታል። ይህን በሚያደርጉ ጊዜ ግን የቤተ መቅደሱን ስፋት ለመጨመር ሲባል የዋናዎቹን ደጋፊ ምሰሶች ርቀት መጨመር አላስፈለገም። If the bottom of the dome above wants to kick out, የላይኛው ዶም ወደብ ወደ ውጭ ለመፈልቀቅ እንዳይሞክር ከስሩ የተሰሩት ግማሽ ዶሞች ደግፈው ይዙታል። እነርሱን ደግሞ ከስራቸው ያሉት ትናንሽ ዶሞች ይደግፏቸዋል። ይህ ማለት ዶሞቹ እንዳይዘረጠጡ ደግፎ እንደመያዝ የሚቆጠር ነው። በዚህም ዶሙ ወደ ውጭ እንዳይዘረጠጥ ይረዳዋል። ስለዚህ እነዚህ ግማሽ አክምባሎች የላይኛውን ግዙፍ አክምባሎ የመሸከሙንና በገዛ ክብደቱ ተፈልቅቆ እንዳይዘረጠጥ ወጥሮ የመያዙን ኃላፊነት ተሸክሞ ሲያበቁ የቤተ መቅደሱን ስፋት በእጥፍ በመጨመር ችግሩን በከፍተኛ ደረጃ አስወገዱት። ይህም ሁሉ ሆኖ እነዚህ የአክምባሎ ጉማጆች ሊፈቱት ያልቻሉት አንድ መሰረታዊ ችግር ነበር። የዶሞቹ መፍትሄ ትርጉም ሊኖረው የሚችለው እንደ ሮማኖቹ ፓዞሎና ያለ በክብደቱ ቀላል የሆነ ማቴሪያል የተገኘ እንደሆን ብቻ ነው። ይህንን ችግር እንዴት ሊፈቱት እንደቻሉ ለመረዳት የአያ ሶፊያን የምህንድስና ሚስጥር ተንትነው ጽፈው ወዳስቀመጡልን ሁለት ጥንታውያን ጸሐፊዎች ጥንታዊ ጽሑፍ መግባት ይኖርብናል። አንደኛው ካቴድራሉ ከተገነባ ከ20 ዓመት በኋላ በግንባታው ወቅት ንጉሱ የነበረውን ሚና በአድናቆት አሞካሽቶ የጻፈልን ታሪክ ጸሐፊ ፕሮኮቢየስ ነው። Like any writer. እንደ ማንኛውም ጸሐፊ ሁሉ ፕሮኮቢየስ ስለ አያ ሶፊያ ግንባታ ታሪክ ሲጽፍልን የራሱ ምክንያትና ዓላማ ነበረው። ስለዚህ ፕሮኮቢየስ የሚነግረን ታሪክ ሁሉ ንጉሱን ከፍ ከፍ ማድረግ እንዲጠበቅብን ከሚያደርገው ከቤተ መንግስት ዜና መዋል ዘጋቢነት ሚናው አንጻር በጥንቃቄ መመዘን ይኖርብናል። ሌላው ከ300 ዓመታት በኋላ የተጻፈው ባለቤቱ የማይታወቀው አኖርዲዮ የተባለው ምንጭ ነው። ይህ ደግሞ በከፊል ተአምራዊና ተረታዊ የሆነ የቤተ መቅደሱ ግንባታ ተአምራዊ የግንባታ ገድል ነው።
It's a text about how wonderful. የኛው ታሪክም የቤተ መቅደሱን ግንባታ እንዴት ድንቅና ውብ ታምራዊ እንደሆነ የሚተርክ ትረካ እንጂ ህንጻው እንዴት እንደተገነባ መረጃ የሚሰጠን አይደለም። ስለዚህ ሁለቱም እምነት ሊጣልባቸው የሚችሉ አይደሉም። ነገር ግን ስለዚህ ህንጻ ብዙ ጸሐፊዎች ይጽፉ የነበሩ መሆኑ ብቻ ቤተ መቅደሱ በ6ኛው ክፍለ ዘመን ልዩና ድንቅ የነበረ ለመሆኑ በቂ ማመልከቻ ይሰጠናል። In the 6th century. እንደ አቦኖርዲዮ መረጃ መሰረት አንቲኒየስና ኢዛዶር የሮማኖቹን ፓዞላና የሚተካ የግንባታ ማቴሪያል ፍለጋ ሮድስስ ከተባለችው ደሴት ድረስ ርቀው ለማሰስ ተገደው ነበር። Globalization probably ምናልባት ግሎባላይዜሽን በዚያን ጊዜም ሳይኖር አይቀርም ይሆናል። ያንንም ቢሆን ግዙፍ የሆነ ነገር ለመገንባት ስትፈልግ በግዴታ ያገር ውስጥ ማቴሪያሎችን ለመገንባት አትገደድም ወይም አትችልም። ስለዚህ በዚህ ጥበብ የተካኑ ሰዎች ወዳሉበት ሀገር ወይም ስፍራ ትጓዛለ። ስለዚህ ማቴሪያሉን ከሮድስ እስከ ኮንስታንቲኖፕል ማጓጓዝ ካለባቸው ርቀቱ ቀላል ርቀት አልነበረም። ታዲያ የአኖር ዲዮን መረጃ ይዘን የጀስቲያን አርክቴክቶች ዶማቸውን ለመገንባት በልዩ ዲዛይን የተሰራላቸውን የክብ ጡብ ፍለጋ ሮድስ ደሴት ድረስ ተጉዘው ነበር ብለን እንመን። ከቤተ መቅደሱ ጀርባ ያሉት እነዚህ ግድግዳዎች ግድም ያሉ የተደበቁ መረጃዎች እውነቱን ይገልጡልናል። የተወደዳችሁ የአርኪ ካሜራ ተአምረ ኮንስትራክሽን ተመልካቾች እነዚህ መረጃዎች ምን ይሆኑ? የዚህ የብዙ እምነት ማሪፊያ የሆነ ታላቅ ቤተ መቅደስ የግንባታ ታሪክ ምን ይመስላል? በዚህ ቤተ መቅደስ ውስጥ ዓለማችን ያለፈችባቸውን የባህል የታሪክና የሃይማኖት መንገዶች የምናስቀኝበትና እውነትም አርክቴክቸር የታሪክ መዝገብ መሆኑን እየተዝናናን የምንማርበትን የአያ ሶፊያ 3ኛ ክፍል ይዘነላችሁ እስከምንቀርብ በደህና ቆዩን ይያልን سنሰናበታችሁ። መጪው ዘመን የራሳችንን የግንባታ ታምር የምንፈጥርበት ታሪካችንን መርምረን የምንረዳበት ተረርተንም የወደፊቱን ጉዟችንን ብሩህ አቅጣጫ የምንቀይስበት ይሆን ዘንድ በመመኘት ነው። የፕሮግራማችን ተከታታዮች በቴሌቪዥን ፕሮግራማችን ያመለጣችሁ YouTube ላይ አርኪ ካሜራ ብላችሁ ብትፈልጉን ታገኙናላችሁ። ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበር። ከፕሮግራሙ ጋር አብራችሁ የነበርኩት ሰናይት ሰይፉ ነኝ። እስከ ሳምንት መልካም ቆይታ።